جلس فنقا اغراقي تون انكتا كالتنا لاكي مالتنو چكسوا غير كنا سلاش منا نالوكات زور رالج مالبن منا نارا لكوينو انت سامي لكوينو منا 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 አባቱነ ምናምን ነገር ተናደድኩ አንድ ዙር ማለት ነው እንዴ አባቱ አይደለም ጓደኛው ነኝ ግስት ብዬ አባቱ አይደለም እንዴት አባቱ ትኛለሽ ጓደኛው ነኝ ምናምን ወይ ታዲያ ምንድነው አንተ እየበላ ነው አሱ አንተ የሚታጠርሙስ አሱ የሚሪንዳ ጠርሙስ የመሰለው ስትል ተናደድኩን የትነት ማለት ቸብ ነገር አረኳት ከዛ እጄ እንደዚህ ነገር ሆነ ሳይፊቷ ላይ ቅርጻል እንዴ ተንቀሳቃሽ ደፍተር ብዬ ሰልፊ እጄ እንደዚህ ተጠቅጭ ሰልፊ እጄ ደብተር መሆኑን ነገርኩት ፈጣ ፈጣ ሜካፕ ሲበዛ በጣም ያስጠላል ፍቱ ዲዚ ድግን ዲስክ ነቀል ተነቀለኩ እንዲ ዝም ባለ አፍ ዝም ባይገባም እስቲ ዝም በል አታንሻክ አረ መስራ ቤት ውስጥ ያለው አንሻካኪ ሰዎች ልትቀጠር ምንም አላደረክ ልትቀጠር ይደቁ ጠቀይልና ይሎና ሶዮ ወይ ቀጠርነው ኮምናምን አታንሻክ እንዲ ምን ጀሙ ደስልም ይሆነስ እንዲ ነገርናችሁ ቀስ ብሎ ይዱና ይሉትና ሰው ያሳምን አታንሻኩ በቃ እንዲ ሰው ይዝራ አሉ በቃ የሆኑ ከቀጣሪዎች ጋር ይሆነ አንሻካኪ ሰው በቃ ጠግለ ሄዶ ማለት ነው እንዲ አንተም እኮ ልትከተር ይላል ሹአካኪውን አልፈን እየተከተርኩ እኛ አንተን እንዴት እናያዝ ላት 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 ያሁኖቹ ደሞ ማለት ነው እንዲ አራታንሹአክ በቃ አታንሹአክ እንዲ ምን አገባ ይክተር ሰውየው ይስሩ የመጡ ሰዎች ይስሩ አታንሹአክ እንደዚህ ነው መበትነ ማለት ነው ብትን ዲቱ ኩፋል ዓለም ተብሎ ምናል እንጀራን ይዤ ልመጣ ሱቅ ማለት ነው ላጥ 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 ይያልኩ ይልኩና ባሉስካ እንጀራ ምናል ዳንቴን ይዘህ መጣ ምን ነው ምናል አልኩ እንዴ እለዚች እንጀራ ምናል ብላ ስታሳይ ብይም ያክል እንጀራ አላሳይችኝም እንዴ ምናል አልኩ እንጀራው ምን ሆኖ ነው እንጀራው ምን ሆኖ ነው እንዲያነሰው ይሾልካል እኮ በዳንቴሉ በኩል ይሾልካል ዳንቴሉን ይዤ ቤት ሄድኩና ጣል አርግቼ በሆነሽ ማንኪያ በትልቁ አይደለም በሆነሽ ማንኪያ ወጥ ነገር ይዤ ሄድኩላትና በቃ አጉርሽኛ ከዚች ላይ ወጡን አርግና አጉርሽኛ አልኳት ምን ታከላለች እንጀራዋ ወይ ሩዝ ወይ በቆሎ ጨምሩበት እንጂ ወንዲ በማንኪያ እንኳን ወጥ እንኳን እንዴ ድሮ እኮ እንጀራ አልነበረ ማስፈራሪያ ወጥ ነበር ማስፈራሪያ አሁን እንጀራ ሆነኩ ምንድነች እንዴ ከበዳንቴል ይሾልክ እንጀራ እንዴ አረረና አንተም ሸም ነው ይቅርባችሁ እንዴት ነው ይሄን ምሸጡት አንድ ጉን እንዴ ያባ ጌጤን ላጥ ያረገ ኪችን ሲመጣ ጌጤን ላጥ በቃ ጣጣ ያረገ የሚያሻፈደን ካም ቂጤሽ ላጥ የሚያረግልሽ ነው አብፈልዩ ሚላጥ ነገር ጠፍተ አንቺ ይላጡ እንሚያችን ገፋኮ ገሰገስንኮ ሰማንያውን አለፍንኮ እንዴ ቂጤን ያለፈ ላጥ የሚያረግ የዝች ባዘ የዝች ባዘ ማንሽ ምንድነሽ ጻት ኩርፊያኮ ደስ ይላል አሁን ሰው ሲያኮርፍ ምናምን ደስ ይላል ግን ህም የከረምትን ቁራሪት መስሎ ህም አሁን አረ ተጫዎች ሸሚዛል በቂ ድብረ ኩፍስ ብሎ አረ ተጫዎች ይጎነጉንላል እንደዚህ ሚል ለሚመስል ማለት አይፈቱም ማና ኩርፊያ ደስ ይላል ግን አፍገግም ውሃ በባሌ ኮሌጅ በትምህርቱ ምንም ልምድ የሌላቸው መምህራንን ቀጥረን እርሶን እንጠብቆታለን አሳይመንት ፈተና አያሳስቦ ይኑሮ ብቻ እኛ ጋር የተማሩ ምስክሮች ናቸው እኛ ጋር መጣው ሚያቁት ጭምር ጠፍቶባቸዋል ልዩነታችን ካሎ መመረቅ እንደሚችሉ ማሳየት ነው ውሃ በባሌ ኮሌጅ ቢያንስ በእናታችሁ ቢያንስ መጽሐፍና ማንበብ አስተምሯቸው አሰብስብ አትውደድ ምዝዝ አታርግ አትክተት ቢያንስ መማር ማለት እኮ ትልቅ ነገር ነው ተወሱን መጽሐፍና ማንበብ ታረግለታል ይመጣል ወፍ ምንም ወፍ በቃ አስተምር የሆነ ጊዜ ጠኔ ሲያጣድፈኝ ማለት ነው ሄድኩና ሱቅ ሶስ ሙዝ ገዛው ለና ወደ ቤት ከቻልኩኝ ማለት ነው ላጥ ሳረገው አንዱ ተበላሽቷል
መብራቱን አጠፋውና አንዱ ልጅ ዋጥ አረኩት። ኧረ መጣፈጥ ያውር በኋላ ሁለቱንም ዋጥ ዋጥ አረኩት። ስላራበ ነው ሽሮ ምናምን አምጤው ስላራበሽ ነው። ዱባ በፎሶሊያት በላለ የምሬን ነው። ስላራበ ነው ሲርብ ታየዋለ። ከስራ መልስ ማለት ነው ማታ ሰከም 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 ስለለ ማለት ነው ጀለስ ፋውል ሰራ ቆላ መጣችና ተንጠለጠለችልን። አባቴ እኔም ደግሞ አንድ ግሩ አንዲ አንድ ጆን እንዲ ያስኩና አንጠልጥዬ ጣቢያ ድረስ እንዴ ነው ያስኳት ማለት ነው። ጣቢያ ድረስ ጣቢያ ስንደርስ ነው ያራገፍኳት። እሷ ፋውል ሰራ እንዴት እዚህ ጀርባ ላይ እንዴት ትወጣለ? ራስ ነ ችግረኛ እኮ እሱ አይደለም ይገርም። ልክ አራግፌ ለፖሊሱ እንትን ሊዘራይ ምናምን አንስረው ገና አልጨረስኩም እኮ ጭንቅላቱ ላይ እዛው ሌብነት የሚለው ላይ እዛው ላይ ሲጽፍለት በዱላ ይሆንም ደነገጥኩ እኮ። አላክላክለው እንዴት እዚህ ጀርባ ላይ ትወጣል? ታዝለ ሄድክ እኮ ጣቢያ ድረስ አዝዬው እዛ ነው ያራገፍኩት ማለት። ኧረ አሳዘነኝ። እዛ ከደረሰ በኋላ አሳዘነኝ። ገና እኔ ራሱ እኮ ተውት እስከምል እኮ የለም ሰው ሌባ ስል ዥ በቃ ይሄ ኖርማል አለ። ሲወጣ ፈራው። ሌላ ቀን ማለት ፋውል ልትሰሩ ስትሉ እዩ ጀርባ እንዲህ የሚያዝላችሁ ሰው ላይ አትውጡ አትውጡ። በቃ አንዱ አስቱን ያው ተፈጥሮ ነው፣ በጣም ተፈጥሮ ነው፣ ፈጣሪ የሰጠን ነገር ነው። እንዴት ነው በጀማ ምችላቸው? ተቃጠልክ እኮ ተንግብ ከሳክ እኮ ሱሪ ኮለቀ እኮ ተቃጠልክ እኮ እንዲህ ይሄ ስጋ ባዳ ጀለስ ማለት ቂን ቂን ስትል ገፍትራኛ ለፍጫ አታ ምናምን አልኩትና ጠርቼ ማለት ነው በጥፍ ያልኩት ማለት። ከዛ በኋላ አላስታውስም። በዚህ ግባ አላቅም። ተረርማል አቅለሸለሸኝ። በቃ ተዋብድ ግቡፍ ዝጋ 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 ዝርዝር ምን ሆኖት ምቶች እንደመታኝ ራሱ አላስታውስም ማለት። ዝርር ብዬ ሁለት ጥርሴን ያየሁት በቃ አደነኩት። ጥርሱን ሳካ ብድንጋይ ጨፍጨፍጨፍ አረኩኝ። እንደ ሜዳሊያ ያረኩለት የራሴን ጥርስ አመሰግናለሁ ብዬ ላጥ ነው ያልኩት። ምንም ትንፋሻል። ይሄ ሰው አትናቅ። ስጋ የሰፋ ብለህ ሰው አትናቅ። አክብር። ቀጭን ሆነ ረዥም ሆነ አጭር ሆነ አክብር። ስጋ ባዳ ምንም ዝርር ትንፈ ማሎ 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 ነው ያልኩት ማለት ነው። ምንም ማውራት እንኳን አቃተኝ። እቺ የምታክል ሰውዬ ትር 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 አድርጋ ለጥ በቃ ዝርር ፍጥጥ አይላይም። ጥርዜን ነው በቃ እዛው ጋር ጨፍፌ እንደ ሜዳሊያ ያረኩለት ማለት ነው። አደነኩት በቃ። ምን በእነሱ ሰፈር ራሱ አላልፍም። ካለፍኩም ደህና ነው ጓደኞቹን ካገኘ እንዴት ነው ብዬ ነው ስጋ ይሄ ባዳ ጸብ ፍታ የፋራ ነው ብያለሁ። ከዛ በኋላ እንደሆን የፋራ ጸብ ጸብ አታቁም። አንዳንድ ሰዎች ፖለቲካ አታቁም። ስለማታቁት ነገር ምንድን ነው እየቀባዥራችሁ ሌላ ነገር የምፈጥሩት? አቀባዡ በቃ ምንም አታቁም። ታስታውቃላችሁ፣ እንደማታቁ ታስታውቃለን። አታቁም። ብታቁ እኮ እንሰማችኋለን። ብታቁ ችግር የለውም እኮ። እንደዛ ፖለቲካ ላይ ጃጅተው ጨፍጭፈው ምን ብለው ነው እኮ ስለ ፖለቲካ ማውራት ራሱ ደስ የሚለው አፋችሁ ላይ ራሱ ሲወራ። አታቁም። ዝም ብሎ ከዛኛን ግራ አንዳንድ ሰው ምንድን ነው ምናምን ምናምን ጭራ እልፍ ፖለቲካ። አታቁማ። ብታቁ አሁን የምነግራቸው ቢያቁ አናይም እናያለን። ግን አታቁም። አሁንም ደግሞ አታቁም። እንዴ አታቁማ። እንዴ ብታቁ እኮ እናያለን። ግን ፖለቲካ አታቁም። አትቀባዥሩ። እንዴ የሆነ ጊዜ ማለት ነው ወላድን ጠይቅ ሄደ። የሆነ እንቅልፌ ነገር መጣና የሆነ ክላስ ገብቼ ለጥ አልኩል። እንደዚህ ተቆዝሬል እንቅልፍ ወስዶኛል። ዶክተሩ መጣና ነካካኝ። እቺ ወላድ ማማት አቅቷት ነው በቃ ኦፕሬሽን ትደረግ ምናምን አለ። ዶክተሮቹ መጡ። ሲነካኩኝ ባነንኩ ማለት ነው። በቃ ወፍራሙ አይሌ በለኝ። በሁለት ቀን ሰባቴ ምናምን ነው የምመገበው። ከዛ በኋላ ጣፋጭ ነገር ትቼ አጃ በሶ አይብ ምናምን ይሄ የለም ተዋጽኦ የሀገር ውስጥ እና አጃ እነ በሶ እና አጥሚት
እና አብሽ ምናምን መመገቡ ተውኩ በቃ ወርጭ ለማጥፋት ያላረፈው ነገር የለም አይኑን ባይኑ ማየት የሚፈልግ ጀለሴ አንድ አይኑ ተገንጥሎለት አንድ አይኑን ይያየ መጣል ምን ሆንክ ምናምን አልኩት አረ ቀልዳ የሆነሽ ልጅ ቀጥሬ ምን ይምጣልሽ ምናምን ስትላት ወይ ባለፈው በልቻለሁ እሱን አያስፈልግም ምናምን ስትል ከት ብዬ ሳኩኝ በቃ እኔ ብዬ ስቀውጣው ሄደችና እነ ደንድርን እና ልጫውን እነ ቀዮን ይዛ መጣችና ፍርት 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 አይኔ ንቅል አንድ አይኔ አሳዩኝና ላኩኝ አይኔም ባይና ያለው ብዬ ማን ሳቃለ እንዴ ሲልዝ ተሳሳተ እኮ መሳቅ የለብም አስቀይሰኑ ሌላ ጭዌ ሆነን እንዴ አባቴ መስከረም ገባ አባቴ ወደ ክላስ ምን ነው አቆረፍ ምን ነው አየኸኝ ወደ ክላስ ክረምቱ አልቋል ደስ ብሎ ደሞ መስከረሙን ክረምቱን እንዳጣጣምክ መስከረም ጀምሮ እስከሚያልቅ ድረስ አጣጥመ ተማር መስከረም ደርሷል ወደ ክላስ ያስከው ጥቁር ዱላ እንዴት አንተን ይበልጣል ማንንም በልቆይ ዱላውን በልትፉን በል እንዴ መከትከት መከትከት ባለፈው ቁጥር መከትከት በሄድኩ ቁጥር መከትከት እንዴ እዛ በቃ መከታከት ከፈለክ ኦፊስን ቆለፈ ተከታከት እንዴ ከጓደኛ ጋር ተጠራራን እንዳንተ አይነቱን ቀጥቅጠው እሱም ይቀጥቅጥ ወይ ደግሞ እንዴ ጀርባን እየቀጠቀጥክት እንዴ ምንድነው ያንተ እንደማል ቁያማ እንዴ ህፃናትን ሴቶችን አረጋውያን ወጣት ምንድነው ባለፈው ቁጥር ምትሸመጥጠው እንዴ ያማል አንተን ማመጥቶ ነው ያማል እንዴ አንተን ሪፎርም የለበሱትን አታሰድብ ትይ ምን አይነት እንደውብናት የዱላ ሱስ ነው ምንድነው መሸነው ዙራትል እሺ እና ማለት እንደዚህ ሽንታም ሰዎችን ማለት እንደዚህ ከሚያስፈራሩ ሰዎች ጋር አንድ 20 ሆነን በቃ የገለበጥን ለምናና አሸትታቸው መንገል ላይ አትሽና ይወጥራው አቃለው ኩላሊት አቃለው ግን አትሽና በቃ እንደወጥሬ ለቤትሽና ገማን ተገማማን ብለዋል ማማ ስማቸው ጠፋብኝ ሰላም ጤና ይስጥልኝ ተመልካቾቻችን የለቱን ፕሮግራም መመራው እኔ አላዛር ዮሐንስ ሶዩ ሱሬና እየተጣለሽ ይዘህ ትመጣለህ ሰላም ጤና ይስጥልኝ ተመልካቾች ወይ አምስት ጨምር በቃ ወይ አንድ ደቂቃ እንዴ እኔ አልሰማም በቃ ሱሬና አምጣ ሰላም ጤና ይስጥልኝ ተመልካቾቻችን ከደማ ሱሬና አምጣ ወይ አምስት ብር ጨምር በቃ ካሉ ደግሞ ያሱ ይሰጣል በእናትህ አንዴ ጃኬት ስለሌለኝ አይደል እንዴ የተሰጣለው ሲዘ ተመጣለህ እንዴ አምስት ብር ጨምር ወይ አረ ይሰጣል በማርያም እንዴ ምን አይነት ነገር አልሰማም በቃ ፍታ አንተ ለሰፈር ልጅ ማትሆን ሰው ነው ለሰፈር ልጅ አትሆንም አንተ ምን አይነት በባዶ ቀረጻለሁ እኔማ ሰላም ጤና ይሄም የኔ ነው በል እሺ ይሄም የኔ ነው በል ይሄንንም ጀለስ ቤቴ ጀ ኑሮ እንዴት ነው ምናምን አልኩት በዚህ ስል ዳይፐሩ በዚህ ስል ወተቱ በዚህ ስል ዋይብሱ አለኝ ምንም አልገባኝም ማለት ተነሳና ከበበኝ ሲል ትዝ አላለኝ ከቦት ነው ጨልሏል ምን ያድርግ ጠዋት ቤተክርስቲያን ቢሄዱ እነሱ ተነስቶ ቢያገነፍሉ እነሱ ያገለፈሉትን ለጥ ብለየዋት ኮድ ሲነፋ አንዴ ጥፍርሽ አንዴ ቀሚስሽ አንዴ ሜካፕሽ ይያልክ ታወራል እንደ ሴት ልጅ በመድር ላይ የለም በቃ የለም እነሱ ናቸው ነጠላ ለብሶ ቤተክርስቲያን እነሱ ናቸው እንጀራውን ቢጋግሩ ስለ ሜካፕና ስለ ጥፍር ያወራ አታወዛ ገባቸው